ክልስ የሆኑ አምስት ኢትዮጵያውያን አርቲስቶች ውድ የሀበሻ ምርጥ አምስት ቤተሰቦች እንዴት ናችሁ? ዛሬ ክልስ ኢትዮጵያውያን ሆነው በኢትዮጵያ ፊልም ኢንዱስትሪ ውስጥ እጅግ ተወዳጅነትን ያተረፉ ምርጥ አምስት አርቲስቶችን ልናስቃኛችሁ ከተፍ ብለናል። ለሀበሻ ምርጥ አምስት ቻናል አዲስ ከሆኑ ሰብስክራይብ በማድረግና የደወል ምልክቱን በመጫን የምርጦቹ ቤተሰብ ይሁኑ። ስለ ወዳጅነታችን እናመሰግናለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ ራፋኤል ናባልዲያን። ወይዘሪት ድንግልና ዘውድና ጉፍር በተሰኙት ፊልሞች እውቅናን ያገኘው አርቲስት ራፋኤል ናባልዲያን በአባቱ ስፔናዊ ሲሆን በእናቱ ኢትዮጵያዊ ነው። ፍጹም ሀበሻዊ ተፈጥሮ ከሌለው ገጽ ውስጥ የሚወጣውን ጥርት ያለ አማርኛ ላደመጠ ማስገረሙ አይቀርም። ጉዳዩ እንዲህ ነው። በአንድ ወቅት እናት ሀገሩን በመልቀቅ ወደ አንዲት ቅድስት ሀገር ሚስተር ናባልዲያን የተባለ ቱሪስት ይመጣል። አዲስ አበባን እንደረገጠ የመጀመሪያ ስራውን ያደረገው ከተማዋን ዞር ዞር ብሎ ማየት ነበር። ታዲያ የፈረንሳይን ቆነጃጅት ያስናቀች አንዲት እንስት ላይ ነው አረፈ። ወደ አዲስ አበባ ፍቅር ይዘግባ አንዲት ዘፋኝ። ያኔ ጅማሬውን ያገኘው ፍቅር አርቲስቱን ወደዚች ምድር ለማምጣት በቂ ሰበብ ሆነና ራፋኤል ተወለደ። ከልጅነቱ የትወና ዝንባሌ የነበረው አርቲስቱ ተፈጥሮ የቸረችው የቆዳ ቀለም ወደሚወዳት ጥበብ ቀላቀለችው። በሰራባቸው ፊልሞች ሁሉ ተወዳጅነትን ያገኘው ራፋኤል ናባልዲያን በዛሬው ምርጥ አምስት ዝርዝራችን ላይ የአምስተኛ ደረጃ ይዟል። አራተኛ ማርታ አዱኛ። አንዳንዶች በድንገት ከዝና ጫፍ ላይ ይደርሱና ሁሉ ጠፍቷቸው ሲቸገሩ ይስተዋላሉ። በአንጻሩ ጥቂቶች የሚባሉ ሰዎች ደግሞ ያገኙትን ዝና ወደ በጎ ስራዎች ሲመነዝሩት ይስተዋላል። አርቲስት ማርታ አዱኛ ይህን ከሚያደርጉት ወገን መሆኗ ምንም ጥርጥር የለው። አርቲስቷ የሬዚደንሲዩት ሆቴል ባለቤትና ጀነራል ማናጀር ነች። በእናቷ ዩክሬናዊት ስትሆን የተወለደችው እዚሁ አዲስ አበባ ነበር። አንዲት መልከ መልካም ዩክሬናዊት እናት ሀገር ዩክሬንን ትታ በስራ ምክንያት ቅድስቲቱ ምድራችንን ትረግጣለች። የእህል ውሃ ነገር ሆነና ስራ ቁም ነገሩን ትታ ከአንድ ወንዳውን ድኩሩ ኢትዮጵያዊ ጋር በፍቅር ክንፍ ትላለች። ያ ኩሩ ኢትዮጵያዊ አቶ አዱኛ እግዜር ሲጠበብባት ውሎ ሲጨነቅ ያደረባት ዩክሬናዊ ፍቅሩን ለትዳር ይጠይቃል። ወትሮም በፍቅሩ የተረታችው እንስቲቱ በአንድ አፍትልና ሶስት ጉልቻን ይመሰርታሉ። ያን የተጀመረው የወጣቶቹ ፍቅር ይችን መልከ መልካም እንስት አርቲስት ሰጠንና አረፈው። እጅግ መልከ መልካም የሆነችው አርቲስት ማርታ አዱኛ አሁን ላይ በመሃል አዲስ አበባ እጅግ ዘመናዊ ሆቴል በማቋቋም ፊቷን ወደ ንግዱ ዓለም የመለሰች ሲሆን ለበርካታ ሰዎች ሮል ሞዴል መሆን እንደምትችል ዴይሊ ሞሽን በአንድ ወቅት አርቲስት ማርታን ኢንተርቪው ካደረገ በኋላ ባወጣው ጽሑፍ ላይ አስነብቧል። ሶስተኛ ቪቫን ኢማኑኤል። ከፈረንሳዊ አባቱና ከኢትዮጵያዊት እናቱ በአዲስ አበባ የተወለደው ቪቫን ኢማኑኤል ብዙዎች ቀዩ በተሰኘው ቅጽል ስሙ ያውቁታል። ቪቫን ወይም ቀዩ ይህን ስሙን ያገኘው ለመጀመሪያ ጊዜ በትወና ከተሳተፈበት ቀዩ የተሰኘ ፊልም ሲሆን ይህ ፊልም ለአርቲስቱ ተወዳጅነትን ያስገኘ ሆኖ አልፏል። በፊልሙ ላይ ከአርቲስት ሜላት ነብዩ፣ ከአርቲስት ካሳሁን ፍስሐ ማንዴላ፣ ከአርቲስት ዘነቡ ገሰሰና ከአርቲስት ኤልያስ መላሽ ጋር የተጣመረው ቀዩ ወይም ቪቫን ኢማኑኤል እጅግ ማራኪ የሆነ የትወና ብቃትን ካሳየ በኋላ በብዙዎች ልብ ውስጥ ሊገባ ችሏል። አርቲስት ቪቫን ኢማኑኤል በመሪ ተዋናይነት የተሳተፈበት ብቸኛው ፊልምም ይሄው ቀዩ የተሰኘው ፊልም ነው። ፈጽሞ ኢትዮጵያዊ ተፈጥሮ ያለው የማይመስሉ አርቲስቱ ንግግሩና የሰዋሰው ክህሎቱ ላስተዋለ ዲማ ወይ ዋሸራ ከበዛብህ ጋር ቅኔ ተምሯል ብሎ መደምደሙ አይቀርም። ሁለተኛ ሶኒያ ኖኤል። ጥቅምት 1980ዎቹ መጀመሪያ ላይ አንድ አውሮፕላን ከስፔን ባርሰሎና በመነሳት ወደ ምስራቅ አፍሪካ ገሰገሰ። በዛ ግዙፍ አውሮፕላን ላይ የተሳፈሩት ሚስተር ኖኤል ሐሳባቸው ሁለት ነበር። አንድም የጀመሩትን ጥናታዊ ጽሑፍ ማጠናቀቅ፣ ሌላም ሀገር መጎብኘት። ነገር ግን በወጣት ልባቸው ፍቅር ይለኮሳል የሚል ጠብት ሐሳብ እንኳን አልነበራቸው። አረ እንዲያውም በምስራቅ አፍሪካ እሞሸር ይሆን የሚል ሐሳብ በጥጋቸውም የለም። የሆነው ግን እንደዛ ነበር።
አንዲት ውብ ሀበሻዊት አግብተው አንዲት ቆንጆ ወደዚች ምድር አመጡ። ታህሳስ 1985 በመዲናይቱ አንድ ጥግ ጎፋ ካምፕ አካባቢ ሶኒያ ኖይል ተወለደች። አድናቂዎቿ የሚያውቋት ቪዳ በሚለው የመጀመሪያ ፊልም ካራክተሯ ነው። ተዋናይ እሁን የሚል ሐሳብ ጭራሽ አልነበራት ሶኒያ። በላዩን ቱሪዝም እና ሆቴል ማኔጅመንት እንዲሁም በቱር ጋይድ ለብዙ ዓመታት ሰራች። ከዛ በኋላ ነው እንግዲህ ወደ ፊልም ኢንዱስትሪ በአንድ አጋጣሚ የገባችው። ከዚህ በፊት በዚህ ሙያ ተምራም ሰርታም ባታውቅም በመጀመሪያ ስራዋ ቪዳ ላይ በድርሰት በፕሮዲዩሲንግ እና በትወና በመሳተፍ አድናቆትን አተረፈች። ከዛ በማስከተል እስክትመጪ ልበድ፣ ከባድ ሚዛን፣ አንፋታም፣ ጉራ ብቻና አንድ እኩል የተሰኙ ፊልሞችን በድንቅ ትወና ተወጣች። በተለይ አንድ እኩል የተሰኘው ፊልም በድርሰት በፕሮዲዩሲንግ እና በትወና የተሳተፈችበት ከቪዳ ቀጥሎ የቀረበ ሁለተኛ ስራዋ ሆነ። ይህ ፊልም ከሁለት ዓመታት በፊት በተደረገው የጉማ ሽልማት ላይ በአምስት ዘርፍ እጩ ሊሆን ቻለ። ከዚህ መሃል የዓመቱ ምርጥ ሴት ተዋናይ ሽልማትን አርቲስት ሶኒያ ወይም ቪዳ ልታሸንፍ ቻለች። አንደኛ፣ ሃናን ታሪክ። ሃናን ታሪክ ከየመናዊ አባቷና ኢትዮጵያዊት እናቷ ሰኔ 21 1986 ማክሰኞ ዕለት በአዲስ አበባ ተወለደች። ገና የሃይ ስኩል ተማሪ ሳለች በትምህርት ቤቱ የተዘጋጀ ሞዴሊንግ ውድድርን ያሸነፈችው መልከ መልካሙ አርቲስታችን በትምህርት ቤት ቆይቷ የአንዲት የአረብ ሴት ገጸ ባህሪን በመላበስ የሰራችው አጭር ፊልም ምናልባት በተአምር ሊሆን ይችላል በዳይሬክተር ኤርሚያስ ታደሰ አይን ውስጥ አስገባትና ለመጀመሪያ ፊልሟ መታጨት ምክንያት ሆናት። በ2007 በተለቀቀው አስታራቂ ፊልም ላይ በተላበሰቻት ሙና የተሰኘች ገጸ ባህሪ ሸጋዋ ሃናን እጅግ አንጸባረቀች። መስከረም 6 2008 ዓ.ም መተላለፍ በጀመረው ወላፈን የተሰኘ የኢቢኤስ ቴሌቪዥን ተከታታይ ድራማ ላይ ሮዛን የተሰኘች ገጸ ባህሪን በመልበስ የተመልካችን አፍ አስከፈተች። በዚህ ድራማ በሰበሰበችው ተወዳጅነት ምክንያት በርካታ ፊልሞች ላይ ልትታጨች አለች። ከነዚህም መካከል የወደዱ ሰሞን፣ የፍቅር ቃል፣ ለኔ ካለሽ፣ ደስ ሲልና አሪፍ አይቸኩልም ይጠቀሳል። ከአያቷ ጋር ማደርጓ ለፊልም ያላትን ዝንባል እንደጨመረው ትናገራለች። አርቲስቷ አሁን ላይ በሀገራችን እጅግ ተወዳጅ ከሆኑ አርቲስቶች መሃል አንዷ ስትሆን እኛም በምርጥ አምስት ዝርዝራችን ላይ የአንደኛ ደረጃ ስፍራን ሰጥተናታል። ውድ ሀበሻ ምርጥ አምስት ተከታታዮች ለዛሬ ምርጥ ያላቸውን ያካተትንበት ቪዲዮን ከወደዱ ላይክ እና ሼር በማድረግ እንዲሁም እንዲሰራላችሁ የምትፈልጉት ዝነኛ ወይም ርዕሰ ጉዳይ ካለ በኮመንት ቦክስ ውስጥ ያስቀምጡልን። በቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ ለእናንተ።